ውድ ቤተሰቦቼ እንግዲህ የዛሬው የተለየ ነው፣ ይለያል። ይሄን ያልተጠቀመ የተበደለ ነው ማለት ነው። በጣም ተአምረኛ ማስክ ነው የዛሬው። ቆዳችሁ እንዳይሸበሸብ፣ በተለይ ደረቅ ቆዳ ያላችሁ ሰዎች፣ ብዙ ጊዜ ግንባራችሁ የተሰነጣጠቀ ነው፣ አይናችሁ ስር የተሸበሸበ ነው። ከድርቀት ስለሆነ ያ ነገር ቆዳችሁ የተሸበሸበው ወይንም የተሰነጣጠቀው መስመር መስመር ያወጣው አለስልሶት አፍክቶት ጥርት አድርጎ ከለራችሁን ወደ ነበረበትና ቤቢ ፌስ እንዲኖራችሁ ከፈለጋችሁ ይሄንን ማስክ ሰርታችሁ ተጠቀሙ። አይናችሁ ስር የጠቆረ ካለ ይጠፋል። አይናችሁ ካበጠ እንዳያብጥ ወይንም ይመልሰዋል ቦታው ማለት ነው። በዚህ ላይ ከለራችሁ ጥርት ፍክት ያለ ከለር ነው የሚሆነው። ሰርታችሁ ተጠቀሙ። ሰላም ውድ የተከበራችሁ የቻናሌ ቤተሰቦች እንደምን ከረማችሁልኝ? እኔ በጣም ደህና ነኝ፣ እግዚአብሔር የተመሰገነ ይሁን። እናንተም በያላችሁበት ሰላማችሁ ብዝት ይበል። ዛሬ እንደተለመደው በአዲስ ቪዲዮ መጥቻለሁ። ለቤቴ አዲስ የሆናችሁ ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። ሌሎቻችሁ ሼር፣ ላይክ፣ ኮመንታችሁ አይለኝ። ዛሬ ቆንጆ የፊት ማስክ ይዤላችሁ መጥቻለሁ። በተለይ ለደረቅ ቆዳና ለሚሰነጣጠቅ ቆዳ የሚሆን ነው ማለት ነው። ደረቅ ቆዳችን ሲደርቅ ነው ሲጀመር እዚህ ጋር የመሸብሸብ ባህሪ የሚያመጣው። አንገታችን አካባቢ፣ አይናችን ስር የመሰነጣጠቅ ባህሪ የሚያመጣው ማለት ነው። ለዛ የሚሆን ማስክ ሰርቼ እሰራላችኋለሁ። አብረን እንሰራለን። ከኔ ጋር ሁኑ። ላይክ አርጉ፣ ሰብስክራይብ አርጉ። በጣም ቆንጆ ነው። በተለይ ደረቅ ቆዳ ያላችሁ ቆዳችሁ ጥርት እንዲል ይጠቅማችኋል። ሁለተኛ ነገር ወዛማ ከለር እንዲኖራችሁ ይረዳችኋል። ሶስተኛው እና ዋነኛው ነገር ቤቢ ፌስ ይኖራችኋል ማለት ነው። ቤቢ ፌስ በቃ የሚያምር ማለት ነው። ሁሌ በቃ የወጣትነት ምንም በምንም እድሜያችሁ በማንኛውም እድሜ ብትሆኑ የሰው ልጅ አንዳንዴ እድሜው ትንሽ ሆኖ ቆዳው የመድረቅና የመሰነጣጠቅ የመበላሸት እንትን አለው። ይሄ በጣም ቆንጆ ነው። በቃ ከቤታችሁ ውስጥ ያለ ነገር ነው። ኢቨን ብትጠጡት እራሱ መፍትሄ ታገኙበታላችሁ፣ አይደለም ተቀብታችሁት ማለት ነው። ቀጥታው ሶስት ነገር ነው የምጠቀመው እዚህ ጋር ማለት ነው። መጀመሪያ ኮፊ እጠቀማለሁ ማለት ነው። ሁለተኛው ኮኮምበር እጠቀማለሁ፣ እሰራዋለሁ፣ አሳያችኋለሁ። ሶስተኛው እርጎ እጠቀማለሁ ማለት ነው። በእነዚህ በሶስቱ ነገሮች ነው ዛሬ የምሰራላችሁ። መጀመሪያ ይሄን ሁለት ማንኪያ ቡና ይሄንን ቡና እኔ የተጠቀምኩትን ቡና ብትጠቀሙ ቆንጆ ነው ማለት ነው። ለሁሉም ነገር በትልቁ ሁለት ማንኪያ ኮፊ እዚህ ጋር እንጠቀማለን ማለት ነው። ሁለት ማንኪያ በትልቁ እርጎ እንጠቀማለን። ማንኪያ እርጎ እጠቀማለሁ ማለት ነው ጋይስ። ይሄው በትልቁ ካሜራ በአንድ እጄ ስለያዝኩ አልተመቸኝም እንደ ልቤ ለመቅረጽ። ኦኬ በትልቁ ማንኪያ ሁለት ማንኪያ እርጎ እንጠቀማለን ማለት ነው። ሶስተኛው የምንጠቀመው ኮኮምበር ነው። ኪያር ይሉታል በአረብኛ። የትኛውን ቦታ ሞልቷል። ውሃውን ነው የምፈልገው። አሁን እዚህ ጋር ግማሿን እጠቀማታለሁ ጋይስ። በእንደዚህ አይነት መልኩ ኮኮምበሩን አጥቤዋለሁ። በእንደዚህ አይነት መልኩ እዚህ ላይ እቦርሸዋለሁ ማለት ነው። የምፈልገው ውሃውን ብቻ ስለሆነ እጨምቀዋለሁ ማለት ነው። ኮኮምበር ወይም ኪያር ለቆዳ እንዴት አሪፍ እንደሆነ ልነግራችሁ አይገባም፣ ምክንያቱም ሁላችሁም ታውቁታላችሁ። በጣም ቆንጆ ነው ለአይን እብጠት፣ አይናችሁ ስር ከጠቆረ፣ ቆዳችሁ ከተሸበሸበ፣ በአጠቃላይ ለደረቅ ቆዳ በጣም ቆንጆ ከሆኑት ነገሮች አንዱ በአንደኛ ደረጃ ይሄ ነው ማለት ነው። ኮኮምበር ነው ማለት ነው። በጣም ቆንጆ ነው። ቢበላ ራሱ በጣም ለጤናም ቆንጆ ነው ማለት ነው። ኦልሬዲ የሚበላ ነው። ኦኬ ይሄው በእንደዚህ አይነት መልኩ አሁን ይሄንን እጨምቀዋለሁ። የተጨመቀውን ራሱ ስክራፕ ማድረግ እንችላለን፣ አንጥለውም ማለት ነው። ኦኬ ይሄ የምፈልገው ውሃውን ብቻ ስለሆነ እዚህ ላይ ጨምሬ እጨምቀዋለሁ ማለት ነው። ከኔ ጋር ሆኖ የምፈልገው ውሃውን ብቻ ነው። ኦልሬዲ ነኝ። ኦኬ ይሄኛውን ደግሞ አልጥለውም፣ ስክራፕ አረገዋለሁ ወይ በማር ወይ በቡና ወይ ደግሞ ከዱቄት ጋር ከሽምብራ ዱቄት ጋር ስክራፕ አርጋችሁ ፊታችሁ ላይ እሽት ማድረግ ትችላላችሁ።
መጀመሪያ ይሄንን እሽት ፊታችሁ ላይ በጣም ቆንጆ ነው፣ ለቆዳ ከምናግራችሁ በላይ ማለት ነው። አሁን ይሄ ቅድም የሰራሁትን እዚህ ላይ መጥቼ እጨምረዋለሁ ማለት ነው። ኦኬ ጋይስ፣ አሁን ይሄንን በደንብ እናዋህደዋለን ማለት ነው፣ ክሬም እስከሚሆን ድረስ ማለት ነው። ቀጠን ይላል፣ ችግር የለውም። ኦኬ እንደዚህ እናዋህደዋለን ማለት ነው። በጣም የሚገርም ማስክ ነው። ለውጡን እናንተ ራሳችሁ በኮመንት ትጽፉልኛላችሁ፣ እየደጋገማችሁ ተቀቡት። ኦኬ በአንድ ቀን ብቻ አይደለም፣ ከቆዳ መሸብሸብ ነፃ ያወጣችኋል። ደረቅ ቆዳ አይኖራችሁም። ቆዳችሁ ወዛማ ከለር እና ጥርት ያለ ከለር ይኖራችኋል። በዚህ ላይ ደግሞ በቃ ሪፍሌክት ያደርጋል፣ የሚያንጸባርቅ እንደ መስታወት የሚያበራ ቆዳ ይኖራችኋል ማለት ነው። በጣም በጣም ቆንጆ ነው። አይናችሁ ስር አያብጥም፣ አይጠቁርም። ኮኮምበር የተጠቀምነውም ለዛ ነው። መላ ፊታችሁን ተመሳሳይ ከለር ያደርግላችኋል ማለት ነው። ኦኬ ይሁት እንደሚመስል አሁን ወደ መቀባቱ እንሄዳለን ማለት ነው። እንደዚህ አይነት መልኩ በስማም እንዴት ደስ እንደሚል ልነግራችሁ አልችልም። አይናችሁ ስር ሳይቀር ተቀቡት። አይናችሁ እንዳያብጥ የጠቆረ የበለዘ ካለ ያስለቀቅላችኋል። ሁለተኛ የተሰነጣጠቀ ቆዳ፣ የተሸበሸበ ቆዳ ካለ እየለሰለሰ ወደ ቦታው እንዲመለስ ይረዳችኋል። በጣም ብዙ ጥቅም አለው የዛሬው ማስክ ማለት ነው። ኦኬ እንደዚህ በእጃችሁ መቀባት ትችላላችሁ፣ ችግር የለውም። ኦኬ እዚህ ማሳጅ አድርጉት። ከምንም በላይ አይናችሁ ስር እንደዚህ አዳርሱት። በጣም ቆንጆ ነው ለውጡን። በስመ አብ ወልድ ታዩታላችሁ። ግን እየደጋገማችሁ ተቀቡት፣ እየደጋገማችሁ ማለት ነው። በየቀኑ በየቀኑ ካገኛችሁ፣ አሁን ጾም ስለሆነ ነው እንጂ ካገኛችሁ እርጎ ጠጡ። ማታ ማታ ታያላችሁ፣ ፊታችሁ እንደ መስታወት ነው የሚያበራው። በጣም ቆዳችን እንዲያምር እንዲጠራ ከሚረዳን ነገሮች እርጎ አንደኛ ነው። በጣም ቆንጆ ነው። አይደለም ተቀብታችሁት ብትጠጡት እራሱ ማለት ነው። አንደኛ ነገር ጥሩ እንቅልፍ እንድትተኙ ይረዳችኋል። ሁለተኛ ነገር ቆዳችሁ እንዲጠራ እንዲያንጸባርቅ ነው የሚያደርጋችሁ። በጣም ያሳምራል። ኦኬ ይኸው እንደዚህ አይነት መልኩ ማሳጅ ሁሉንም ቦታ አድርጉት፣ ውስጥ ድረስ እስኪ እንዲገባ እንዲመጣው ማለት ነው። ፊቴ ላይ 15 ደቂቃ ብቻ ነው ማቆየው ማለት ነው። ከ15 ደቂቃ በኋላ ተመልሼ እመጣለሁ፣ አብረን እናያለን። ጋይስ እንግዲህ ያው ፊቴ ላይ ደርቋል፣ እንደምታዩት ነው። አያችሁት? ድርቅ ብሏል። ድርቅ ነው የሚለው በዚህ ላይ የመወጠር ባህሪ አለው። የመወጠር ባህሪ ያለው ይሁት። በጣም ቆንጆ ነው። ቆዳችሁን ያጠራል፣ ይወጥርላችኋል። የደረቀ ቆዳ ሪላክስ እንዲሆን ይረዳናል ማለት ነው። በጣም በጣም ከምነግራችሁ በላይ ብዙ ለውጥ ታገኙበታላችሁ። እኔ ወድጄዋለሁ። ለእኛ ደግሞ ለጥቁሮች በጣም ቆንጆ ነው። ታጥቤ ይመጣና አብረን ያለው ይሄን ይመስላል ውጤቱ። በጣም ያጠራል። በጣም ፊቴ ልስልስ ነው ያለው። እንደ ቤቢ ፌስ ነው የሆነው ማለት ነው። ሁሌ ስትቀቡት ቀን በቀን ተጠቀሙት ማለት ነው። በጣም ቆንጆ ነው። ቆዳችሁ ደረቁ ቆዳ በቃ እየለሰለሰ ይመጣል። እዚህ ጋር ደግሞ መስመር መስመር ካለባችሁ፣ እዚህ ጋር የተሸበሸበ ቆዳ ካለ እየተፍታታ እየለቀቀ ይመጣል ማለት ነው። በጣም ቆንጆ ነው። በዚህ ላይ ከለራችሁን ያጠራል፣ ያፈካል። እንግዲህ ላድርቀውና ላሳያችሁ። ጉንፋን ይዞኛል በነገራችን ላይ እንግዲህ ቤተሰቦቼ እንደምትጠብቁኝ በአዲስ ቪዲዮ ስለማቅ መጣሁኝ። ኦኬ እዩት እንዴት ወዛማ እንደሚያደርግ ከለርን እንድታዩ ትፈልጋለሁ። እንዴት ሪፍሌክት እንደሚያደርግ እንዴት እንደሚያንጸባርቅ ቆዳዬው። ምንም አልተቀባውም፣ ምንምም አልቀባም። በቃ እንደዚሁ ነው ሙለው ማለት ነው። በጣም በቃ ልስልስ ያለ ቆዳ ነው። በዚህ ላይ በቃ ያንጸባርቃል። የሰው ልጅ ቆዳው በቃ ሪፍሌክት ማድረግ አለበት፣ አመዳም መሆን የለበትም። ኦኬ እና ይሄን ይመስላል። ከወደዳችሁት ቪዲዮን ላይክ አድርጉ፣ ተጠቀሙ።
ውጤቱን ደግሞ አሳውቆኝ ማለት ነው። እንግዲህ የዛሬ ቪዲዮን እዚህ ላይ አበቃለሁ። ከወደዳችሁት ላይክ፣ ሰብስክራይብ ማድረግ አትርሱ። ጥያቄ ካላችሁ በኮመንት ጠይቁኝ። እንግዲህ ይሄን ይመስላል የዛሬው ቪዲዮ ማለት ነው። እንደምትጠቀሙበት አልጠራጠርም። እንዳልኩት ስቴፑን ጠብቃችሁ ተጠቀሙ፣ ቀን በቀን ተጠቀሙ፣ ለውጡን ታዩታላችሁ። ኦኬ። በተረፈ ስለተከታተላችሁኝ አመሰግናለሁ። ባይ